አታልምጂ በሌለኛ መኔ ከሰዋ ፈታክቢ ተጠራጥሮ ትዳር ኑሮ መችያ ሙቃል የቀና ሚያስቀና ሁሉም ቤት ያፈርሳል የልጅነት ወዝሺ አደየ መሰለው ወምብለሽ ባትቀኝ እድሜሽ ምን በደለው ለራሴ ነው እንጂ ላንቺ ስልክን አልሆን ደርሰሻት እንደጂ በሚሆን በማይሆን ርሼ ብመጣ ከዘመዶችሽ ቤት ያስቆጣሻልን ይሰማሽንዴ እንድጠላነ ወይ ቤቴን በጭቅጭ ተያታሳስቢ እንዳረኬንድ ምንሻነሰብኝ የሚጓጓው የለማ አንቺ ሳይጎልብኝ የተፈጥሮ ፍርጃና ቅናት ያዘዘበት ብቸኛ ያደርጋል ተኝቶ አይነጋለት አመኘሽ የተውናሽ የትገባሽ ባደልሽ ንቅሽ እንዳይመስልሽ እኔን ተከታትለሽ መርሜረሽ ላች ቅናትሽ ተይ አታልምጂ በሌለኛ መኔ ከሰዋ ፈታክቢ ተጠራጥሮ ትዳር ኑሮ መችያ ሙቃል የቀና ሚያስቀና ሁሉም ቤት ያፈርሳል መቾታኝ መቻልኩኝ አትቆጣጠሬ
ስሰርቅ እንደተያዝ ብዙ አትመርምሪ ስሜቴና ፍቅሬ ሳይቀዘቅዝብ ቅናት ምን አመጣው ጥርጥር እንካንትናት እንጂ ቤቴ መቼ ጠፋ ይሄ ልቅና ማለት ተይ እንዳያጠፋ በደምሽ ተረጅቶ ቅናት ከኖረብሽ እኔስ ትዳርሽ ነኝ ይብላኝ ለወንድሜ ኢና ያሳስብ ማ ቅናት የተፈለ እድኛ ያደርጋል ዘልቆ ደጎረቤት እንኳን ለኛ ጎጆና ቅናት ለኛ ትዳር ለፍቅር ጠንቅ ነዋ ላዳም ልጆች አዳር አምኜሽ የትገባሽ የተወጣሽ ባልልሽ ንቄሽ እንዳይመስል እኔን ተከታተሽ መርምረሽ ላች ቅናትሽ ሄኖክ ጥጋቡ በኤልኤም 1 ተወክሎ በጸጋይ እሸቱ ውብ ሙዚቃ አለታችንን ጀምሮልናል። አለታችንን ስላሳመርክልን ከልብ እናመሰግናለን። ዳኞች ከ10000 አስተያየትና ነጥብ ይሰጡታል። ብሩክ ጀምር። እንዴት ነህ? ሰላም። በጣም ቆንጆ ነው። ፍቅር አይቀናም ፍቅር ያምናል ቅናትሽን ተይ የሚል ሚገርም ሐሳብ ያዘ የጸጋዬን ሙዚቃ ይዘ ስለመጣ በጣም ደስ ብሎናል። አንድ ነገር ያው በጣም ቆንጆ ድምጽ ነው ያለ መጀመሪያ ወደ ዋናው ሐሳብ ልግባ አስተያየት ልስጥ ማለት ነው። አንድ ነገር ማወቅ ያለበት ፕሮፌሽናል መሆን አለበት። አሁን ስትሰራ ይሄ ሞኒተር መስማት እኛ እንዴት እየሰማን እንደሆነ ወጣ ብለህ ማዳመጥ እሱ ነገር አንተን ያስተካክላል። ምንድነው ያደረገ አንተን አፍጥጦ ወደ ውጪ ድምጽ ብቻ ማለት ነው ያለው ሰው ምንድነው ያጋልጣል ማለት ነው። ሙዚቃ ከሁሉም ጋር እኩል አንድ አይነት ቀለም ኖሮት ሲሰማ ነው ቆንጆ እንጂ አንተ ብቻ ተንጠልጥሎ ሲታይ ኢኳላይዘር ግራፍ ራሱ ላይ ነው የሚሆነው ማለት ነው። እሱ ሁሉን ነገር ፍጥጥ አድርጎት ኢንተርቴን እንዳታረግ ያደርጋል። እሱ ነገር አስተካክል። አንድ የታየኝ እሱ ነው። ብዙ ጊዜ ብያለሁ ባለፈውም ቀለም በጣም ቆንጆ ነው። የተወሰነ ቦታ የቅኝት ችግር ነበረ ይመስለኛል። አንተ ሞኒተር ላይ ድምጽ በስቶ ነበር? አዎ። እሱን ፊል ካረክ ደግሞ ማይክን አስተካከል። ሁልጊዜ ማይክ አፍስር ተወጥፎ ሲዘፈን ምንድነው አረለ ያጋለጣል ማለት ነው። እሱን ነገር ራቅ በማድረግ አብረህ ለመዋሃድ መጣር ነበረብህ። እሱ ነው አንዱ ችግር። እኔ ጋር ያለህ ውጤት 8900 ነው። እሺ ሄኖክ፣ እኔ በጣም ብዙ የሚደነቁ ነገሮች እየሰማሁ ነበር። የጀመርክበት የታችኛውና የላይኛው የተመጣጠነ ነው። በጣም ትክክለኛ ኪ ላይ የሰራህበት የመረጥከው ኪ በጣም የተስማማ ነው ላንተ። የተሻሉ የላይኛውንም የታችኛውንም ድምጾች በጥሩ ውበት ሰምቻለሁኝ፣ በእኔ ድምጫ ማለት ነውና። ሌላው ደግሞ በባለፈውም ጊዜ የሆነ የጥላሁን የሆነ ሰው ላይ የመምሰል ነገር ብዬህ ነበረ ይመስለኛል። ዛሬ ትክክለኛውን የራስህን ድምጽ ነው እየሰማሁ የነበረው። ዜማውን ነው የወሰድከው። የጸጋዬን የእሱ ተጽዕኖ ውስጥ አልነበርክም እና እሱ በጣም ትልቅ መደነቅ ያለበት ነገር ነው። በደንብ አዳምጠኸዋል። ጆሮህንም ጉሮሮህንም ነው እኔ በደንብ ያገኘሁትኝ ብዬ አስባለሁ እና ለኔ በአመዛኙ በጣም ቆንጆ ፐርፎርማንስ ነው ባይ ነኝ።
እንደው እንደ ሙዚቃኛ ከተባለ ደግሞ ከድምጽ አይ ደግሞ ማለፍ ሲቻል ደግሞ በደንብ አርጎ የራሱን ደግሞ መስፈን እሱ አንድ ትልቅ ችሎታ ነው። እሱን የቻለ ሰው ደግሞ በደንብ በቃ የራሱን ስሜቶች ያንን ዜማ እንዴት አርጌ በራሴ መንገድ ላሳምረው ካሉት ውበቶች ሌላ እኔ የራሴ ሄኖክ እንደ ሄኖክ የራሱ የሆኑ ነገሮች ይኖርታልና እነሱን መጨመር ቢቻል ይሄ ተጨማሪ ነገር ነው ማስደመም ቢቻል የሚል ሐሳብ ነው ያለኝ እንጂ እኔ ቆንጆ ፐርፎርማንስ ነው ባይ ነኝ። በነዛ ነገሮች ያው በጣም ብዙ ነጥብ ለመቀነስ የሚያስችል ደሞ ነገር አላገኘሁምና ለሌላም ጊዜ አሁን ያልኩህን የማስደመሙ ደረጃ ላይ ለመድረስ እኔ 300 ብቻ ቀንሼ 9700 እሺ ሄኖክ ከሙዚቃ ምርጫ አንስቶ እስከ ፐርፎርማንስ ካረከበት ሂደቱ በጣም ግሩም ነው በጣም ድንቅ ነው። ሁሉ ጊዜም እንደምናነሳው ኢሚቴት አለማድረግ በራስ መንገድ የራስን ድምጽ ተጠቅሞ ዜማውን በራስ አረዳድ ተረድቶ መስፈን የሚለው ሐሳብ ትልቅ ሐሳብ ነውና እሱ ላይ በጣም ጥሩ ነበርክ። ዳይናሚዝሙ ከታች ከዝቅተኞቹ ድምጾች ላይ ተነስተ ወደ ላይ ስትሄድ የሶስቱን የዜማ ክፍሎች አከፋፈል የተጫወትክበት መንገድ በጣም ጥሩ ነው። ብዙ ጥሩ ነገር ይስማኝ። ጉልበት ከታች ላይም ቃላቶቹ በደንብ ይስማሉ። ጉልበት አለው የታችኛው ድምጽ ላይኛውም ጋር ሲሄድ ለጆሮ የሚበሳም ይጎረብጥ ነገር የለውም። በጣም ትሪት አድርገ ነው ሃይውንም ሎውንም እየተጫወትክ የነበረው በጣም ጥሩ ነው። ሬንጅህንም በደንብ ያሳየህበት ፐርፎርማንስ ነው። ብዙ ነገሩ ጥሩ ነው። እኔ ምናልባት እንደ ቅሬታ ማነሳው ምንድን ነው አሁን አንተ ባለህበት ሌቭል ወደ ራስህ ነገሩን ወደ ራስህ ኢንተርፕሬት አድርገህ የራስህን ጌጣጌጦች ጨምረህ የራስህን ውበት ጨምረህ ማድረግ ያለብህ ቦታ ነው። ከዚህ በኋላ መሰረታዊ ሀሳቦቹ ላይ አንተ ጋር ችግር ስለሌለ ወደ ከፍታ መሄድ ይህንን ዜማ በራሴ መንገድ እንዴት የራሴን ጌጣጌጦች እንዴት ጨምሬ የራሴን ቫልዩ ምን አድል አድርግበት ምናምን የሚለውን ሀሳቦች ላይ ብትሰራ ጥሩ ነው። በተረፈ ኤክስፕሬሽን ላይ ሌላ ከዚህ በላይ ኤክስፕረስ ማድረግ ትችላለህ ብዬ አስባለሁኝ። ዜማውን እኔ ጋም ያለህ ነጥብ 9600 ነው። ዳኞች ከልብ እናመሰግናለን።